ሰላም ጤና ይስጥልኝ ክብራትና ክብራን ተመልካቾቻችን፣ ይህ አሉ ሚዲያ ነው። ለዛሬ መረጥናቸውን አጫጭር ዘገባዎች በሶስት ደቂቃ ውስጥ ይዘንላችሁ ቀርበናል። እንድትከታተሉን በአክብሮት እንጋብዛለን። የአብይ አህመድ ሰራዊት ታህሳስ 7 2016 ዓ.ም ተመረተ ከምሽቱ 12 ሰዓት ጀምሮ ከአዊ ዞን ቲሊሊ ወረዳ ተነስተው ወደ ሰከላ ወረዳ ለመግባት የተነሳ ሲሆን በጀግኖቹ የቲሊሊ ፋኖች ከፍተኛ ጉዳት ደርሶበት ተሽመድምዶ የሞተው ሞቶ የቀረው መመለሻ ጠፍቶበት ከሌሊቱ 6 ሰዓት ሊበታተን ችሏል። በፋኖ በኩል አንድ ቀላል ጉዳት የደረሰ ሲሆን በመከላከያ በኩል ስፍር ቁጥር የሌለው ሟችና ቁስለኛ አጋጥሞታል። መሸነፉን አምኖ እጅ የሰጠ መኖሩ ታውቋል። ሰከላ ገባለ ብሎ የተነሳው የአብይ አህመድ ሰራዊት አሽፋ መገንጠያ ላይ ያልጠበቀው ደርሶበት በቲሊሊ ወረዳ ፋኖች ተንኮታክቷል። ቲሊሊ ወረዳ በፋኖ ቁጥጥር ስር ገባች። የመከላከያ 15 የፊት አብሪዎችን በመምታት ድሉን የጀመረው የቲሊሊ ጀግና ፋኖ ሙሉ መከላከያ ከቲሊሊ ወጥቶ አሽፋ ላይ ፋኖን ቢገጥምም የፋኖን ጉልበት ስላልቻለ ወደ የአቅጣጫው በጫካ ውስጥ ተበትኖ ማደሩን አረጋግጠናል። የአብይ አህመድ ሰራዊት በዛሬው ዕለት ማለትም ታህሳስ 8 2016 ዓ ም በሶስት ካሶኒ የጭነት መኪና በሸራ እየጠቀለለ ሬሳ መሰብሰቡ ታውቋል። የቲሊሊ አናብስቶችም መከላከያ ካምፕ አድርጎት በነበረው የቲሊሊ ወረዳ የአትሌቲክስ መንደር አሲንዳቦ ሜዳ በመግባት የመከላከያ የትጥቅ ልብስ ጫማዎችን ጨምሮ የማህበረሰቡና የተለያዩ እስረኞችን ከአንድ ኩንታል በላይ ስልክ እንዲሁም ጥይትና የተለያዩ ተተኳሾችን በመማረክ ወደ ጉላዋ ዙሯል። የቲሊሊ ወረዳ ከተማም በፋኖ ቁጥጥር ስር ሆናለች። የሰከላ፣ የሳትሚያ፣ ዳንጊያ፣ የአዲስ ክዳም፣ የሁዲት፣ የሽንዲ፣ የቡሬና ሌሎች አቅራቢያ ፋኖች ለማንገዝ እንደተንቀሳቀሱም ለማወቅ ተችሏል። ሽንፈቱን ማመን ያቃተው የአብይ አህመድ ሰራዊት ማህበረሰቡና ህጻናትን በጭካኔ እየገደለ ሲሆን ከባድ መሳሪያም ወደ ሰብልና ወደ ገጠር ቤቶች እየጣለ እንደሆነ ታውቋል። ሌላ የድል ዜና በአዊ ዞን ዛሬ ታህሳስ 08 2016 መነሻውን ከእንጅባራ ከተማ በማድረግ በአሰም ስላሴና በደብረ ዘይት አርቦ ወደ አዲስ ክዳም ቁርጦ ለመግባት ሲገሰግስ የነበረው የአብይ አህመድ ሰራዊት በጀግኖቹ የአዲስ ክዳም ፋኖና የእሳት ማደንጊያ ፋኖች በጥምረት ባደረጉት ውጊያ የአገዛዙን ጦር በርካታውን አስክሬን እንዳደረጉ ታውቋል። በሕይወት መትረፍ የቻለው ደግሞ ያሰበው ሳይሳካለት ወደ መጣበት ቦታ ወደ እንጅባራ እንዲመለስም ተገዷል። ይህንን ጀብዱ የፈጸሙት የአዲስ ክዳም ኤፍሬም ብርጌድና የእሳት ማደንጊያ ፋኖች ናቸው። ታዋቂው የኢትዮ ዮድስ ክስታ ፊትነስ አሰልጣኝና ባለቤት ኤቢ ማክ በስርዓቱ ሰዎች ታፍኗል። ልጁ ስራውን አክባሪና ወጣቶች አልባሌ ቦታ እንዳይውሉ አምስት ማሰልጠኛ ቅርንጫፎችን ከፍቶ በርትቶ የሚሰራ ታታሪ ልጅ ነው። ኤፒ ማክ ምንም አይነት የፖለቲካ ተሳትፎ ባይኖርም ተራው ደርሶት ታፍኗል። ስርዓቱ ጊዜ ባገኘ ቁጥር ንጹሐንን እያፈነ ሲያሻውም እየገደለ ይቀጥላል። ለመረጃዎቻችን ተደራሽነት ይረዳን ዘንድ ፕሮግራማችንን ላይክ፣ ሼር እና ሰብስክራይብ በማድረግ እንዲረዱን በትህትና እንጠይቃለን።